ሰላም ሰላም እንዴት ናችሁ? እንግዲህ ዛሬ ሳይበር ሴኩሪቲ ፎር ቢግነርስን ኮርስ ኮንክሉድ እናደርጋለን። ወደ 6 የሚሆኑ ሜን ቶፒኮችን ለማየት ሞክረናል። እንግዲህ በእነሱ ስር የተወሰነ የሳይበር ሴኩሪቲ ቤዚክስ ኮርስ እንደመሆኑ ሂንቱን አግኝታችሁበታል ብዬ አስባለሁ። እንግዲህ አሁን ላይ ስለ ሶሻል ኢንጂነሪንግ አታክ እና አታክ አይነቶች እውቀቱ ኖሯችኋል። እንዴትም ደግሞ ሶሻል ኢንጂነሪንግ አታክ ሰክሰስፉል እንደሚሆን ከተረዳችሁ ለሶሻል ኢንጂነሪንግ አታክ አትጋለጡም ወይም ራሳችሁን ትጠብቃላችሁ ማለት ነው። እሱን እንደምታደርጉ ገምታለሁ። ኮምፒውተራችን እንዴት ሰኪውር ማድረግ እንዳለባችሁ፣ ኢሜይሎቻችሁ እንዴት ሰኪውር ማድረግ እንዳለባችሁ፣ እንዴት ሴፍሊ ብሮዝ ማድረግ እንዳለባችሁ፣ እንዴት ኮምፒውተሮቻችን ብቻ ሳይሆን ሞባይል ዲቫይሶቻችን ራሱ ሰኪውር ማድረግ እንዳለብን እውቀቶችን አግኝተናል ብዬ አስባለሁ። አሁን ይህን ኮርስ ኮንክሉድ እናደርጋለን። በቀጣይ ሌላ ኮርሶችን ይዤ እመጣለሁ ማለት ነው። ኮርሱን ኮንክሉድ እና ኮንግራጁሌሽን ዩ ሃቭ ኮምፕሊትድ አወር ሳይበር ሴኩሪቲ ፎር ቢግነርስ ኮርስ ናው you know how to protect your electronic device። እንግዲህ አሁን እንዴት ነው ኤሌክትሮኒክ የሆነ ዲቫይስ ወይም ከኢንተርኔት ጋር ኮኔክትድ የሆነ ዲቫይስ ፕሮቴክት የምናደርግ የሚለውን አውቃችኋል ብዬ አስባለሁ። you know the meanings of main cyber security threats and terminology and how to recognize them። እንግዲህ የሳይበር ሴኩሪቲ ትሪቶችን እና ተርሚኖሎጂዎችን በደንብ አውቃችኋል ብዬ አስባለሁ። እንዴትም ደግሞ ሪኮግናይዝ እንደምታደርጉ ሁሉ እውቀቱ ይኖራችኋል ብዬ ነው የማስበው። ኮንግራቹሌሽን ዋንስ አጌን። ኢንተርኔት we all know that with the internet we have worldwide reach። እንግዲህ በኢንተርኔት አማካኝነት ዓለምን መዳረስ እንችላለን። ዓለም ላይ ያለን ነገር ማግኘት እንችላለን ማለት ነው። we need the internet, we use it every day። እንግዲህ ኢንተርኔት ያስፈልገናል፣ በየቀኑ መጠቀም ይኖርብናል ማለት ነው። to collaborate, to share, to learn, to teach, to shop, to order food and eat። እንግዲህ ኢንተርኔት በጣም አስፈላጊ ነው። ኮላቦሬትሊ ለመስራት፣ ኢንፎርሜሽን ሼር ለማድረግ፣ ለመማር፣ ለማስተማር፣ ሾፕ ለማድረግ፣ ኦርደር ፉድ ለማድረግ፣ ኦንላይን ፉድ ዴሊቨሪ ሳይቶች አሉ። እነሱ ጋር ገብተን ኦርደር ማድረግ እንችላለን። ጀስት ዴሊቨሪ ይደርስልናል ማለት ነው። ይሄንም ማድረግ የምንችለው በኢንተርኔት ነው። ኢንተርኔት ለዴይ ቱ ዴይ አክቲቪቲያችን አስፈላጊ ነው ማለት ነው። in some cases it even defines who we are። ማን እንደሆናችሁ ራሱ ዲፋይን የምታደርጉበት ነው። ብዙ ሶሻል ፕሮፋይሎች ላይ የምታስቀምጡት ማን እንደሆናችሁ ራሱ ማስተዋወቅ የምትችሉት በኢንተርኔት ነው ማለት ነው። እና ኢንተርኔት ያስፈልገናል። ከዓለም ጋር የምንዳረስበት፣ የምንማማርበት፣ ኮላቦሬት የምናደርግበት፣ ሾፕ የምናደርግበት እና የመሳሰሉ ስራዎችን የምንሰራበት ነው እና ኢንተርኔት ያስፈልገናል። ግን ምንድነው ኢንተርኔትን ዋይዝሊ መጠቀም ያለብን እሱ ነው ማለት ነው መያዝ ያለበት። ፊሽንግ is when but at the same time there are malicious people out there who has that same reach። ምንድነው አሁን ኢንተርኔት በጠቀስናቸው ብዙ ምክንያቶች ያስፈልገናል ዴይ ቱ ዴይ አክቲቪቲስ ማለት ነው። ነገር ግን ምንድነው ማሰብ ያለብን at the same time እነኝን ፊቸሮች የምናገኝ ቢሆንም፣ እነኝን ሰርቪሶች የምናገኝ ቢሆንም ኦቨር ኢንተርኔት ማሊሺየስ ፒፕልም እንዳለ ማወቅ አለብን። ማሊሺየስ የሆነ ፒፕል እዛ ውስጥ ካለ እኛን አታክ ሊያደርገን ይችላል። እሱንም ኮንሲደር ማድረግ አለብን ነው ጥያቄው። ፊሽንግም እሱን ነው የሚለው። that's why it's needed to understand cyber security። እንግዲህ ለዛ ነው አንደርስታንድ ማድረግ ያለብን ሳይበር ሴኩሪቲ ማለት ነው። to put the right control in place to stop this bad guy for reaching our personal information። ሳይበር ሴኩሪቲን በደንብ መረዳት መተግበር አስፈላጊ የሚሆነው እነኛ ባድ ጋይስ ወይም ማሊሺየስ የሚባሉትን ሰዎች ኮንትሮል ለማድረግ፣ ስቶፕ ለማድረግ እና ከፐርሰናል ኢንፎርሜሽኖቻችን አክሰስ እንዳያደርጉ ለማድረግ የግድ ሳይበር ሴኩሪቲን አንደርስታንድ ማድረግ ግድ ይለናል ማለት ነው። Now stop and think ምንድነው? be cautious as I told you before, be cautious about everything. If you get a pop-up, be cautious, stop and think. If you get something that says are you sure,
stop and think. It must stop you and make you think. አፖች ስናገኝ ስቶፕ አድርገን ቲንክ እናድርግ። it might be a fish, it might be malicious link, so stop and think. are you sure የሚል ነገር ከመጣለን always think እናድርግ። ቆም ብለን ማሰብ ይጠይቃል ማለት ነውና ይሄን ማድረግ ይኖርብናል። ሳይበር ሴኩሪቲ is all about us taking control። እንግዲህ ሳይበር ሴኩሪቲ ዲፋይን አድርገነዋል በቀደም set of technology that used to safeguarding our system, network, application, the whole infrastructure from unauthorized access, from damage, from attack, from threats ብለን ዲፋይን አድርገነዋል። so all about control ነው ማለት ነው። taking control ነው የሚያወራው ማለት ነው ሳይበር ሴኩሪቲ። we have learned that the human firewall is the strongest protection against cyber security። እንግዲህ human firewall የሚባለው ምንድነው? ሂውማንን ታርጌት ያደረገ ከሂውማን ብቻ ቴክኒካል ብዙ ነገሮችን ሳይጠቀም የሚወስደው ሶሻል ኢንጂነሪንግ አታክ ነው እንዳየነው በቀደም። ሶ ሳይበር ሴኩሪቲ ስር ሶሻል ኢንጂነሪንግ አታክን በደንብ ማወቅና ለሱ ካውንተር ሜዥር መውሰድ ትልቅ ሜዥር ነው ማለት ነው። እና ሂውማን ፋይርዋል የተባለው ሰዎችን ታርጌት አድርገው ኢንፎርሜሽን ለሚወስዱ ሰዎች ኮንትሮል ካደረግን ሂውማን ፋይርዋል አስቀመጥን እንደማለት ነው። follow us, we promise, we will come soon with more interesting course። ምንድነው እንግዲህ ሰው ላይ ነው ስለ ሶሻል ኢንጂነሪንግ አታክ ሲወራ ማለት ያለብን ኮንሰርን የምናደርገው ሰው ላይ ነው። ሶ ሰዎችን ኮንቪንስ አድርገው ትረስታቸውን፣ ፊራቸውን፣ ዲዛየር ቱ ሄልፕ የሂውማን ቢሄቪየሮቻቸውን ተጠቅመው ነው መረጃ የሚወስዱት ማለት ነው። ሶሻል ኢንጂነሪንግ አታክ እነሱን ኮንትሮል እንዲያደርጉ ሰዎች ላይ ከሰራን ሂውማን ፋይርዋል አስቀመጥን ማለት ነው። እና ዘ ስትሮንገስት ፕሮቴክሽን ተብሎ ነው የሚወሰደው ማለት ነው። እንግዲህ በዚህ ኮርስ ኮንሰፕቱን እንዳገኛችሁበት ገነዘባለሁ። ስለ ሳይበር ሴኩሪቲ ትንሽ እውቀቱ አላችሁ። ሶ ሳምዋን what cyber security ብላችሁ ዲፋይን ማድረግ እንዴት ነው ኮምፒውተራችሁን ሴኩር ማድረግ የምትችሉት ብትባሉ የመናገር ሶሻል ኢንጂነሪንግ አታክ ምንድነው ብትባሉ ክሊርሊ ማስረዳት የምትችሉ ሞባይላችሁን እንዴት ነው ኮንትሮል የምታደርጉት ብትባሉ እና የመሳሰሉ ጥያቄዎች ብትጠይቁ ኢሜይላችሁ እንዴት ነው ሴኩር የሚሆነው ሴፍሊ እንዴት ብሮዝ ታደርጋላችሁ ብትባሉ መመለስ ትችላላችሁ ብዬ አስባለሁ። እንግዲህ ኮርሱ ይሄን ነው የሚመስለው። ግን we promise we will come soon with more interesting courses። እንግዲህ ብዙ ኮርሶች አዘጋጅቻለሁ እነሱን ይዤ እመለሳለሁ። እንግዲህ የመጀመሪያ ኮርስ እንደመሆኑ የተወሰኑ ክፍተቶች ካሉ እነሱን ኮመንት ሴክሽን ላይ ብትጽፉልኝ ቀጣይ ይዣቸው የምመጣቸው ኮርሶች ላይ አሻሽዬ ይዤ እመጣለሁ ማለት ነው። ይሄን ነው የሚመስለው። ታንክስ ፎር ዋቺንግ። ሰብስክራይብ አድርጉልኝ ጌት ቴክ አካዳሚ ዩቲዩብ ቻናል። አመሰግናለሁ። ኮርሶችን እየተከታተላችሁ እዩልኝ። እኔም የተሻሉ ኮርሶችን እየሰራሁ እመጣለሁ። አበረታቱኝ። አመሰግናለሁ። መልካም ጊዜ